የሆድ መነፋትና መክበድ ይህንን ለማስወገድ የሚረዱንን ነገሮች አብረና ያለን። በመጀመሪያ ቁንዶ በርበሬ። ቁንዶ በርበሬ ከምግብ አፈጫጨት ጋር ተያይዞ የሚመጣ በሽታን ለማስወገድ ፍቱን መፍትሄ ነው። ከምግብ በኋላ የቁንዶ በርበሬ ፍሬ ማኘክ ወይም በሱ የተፈላ ትኩስ ሻይ ከምግብ በኋላ መውሰድ የሆድ መነፋትን ይቀንሳል። በሚፈላ ውሃ ውስጥ የቁንዶ በርበሬ ፍሬ እንጨምራለን። ከፈላ በኋላ ውሃውን አቀዝቅዘን መጠጣት። ዝንጅብል። ዝንጅብል በውስጡ ባሉ ጂንጀር ወይና ሾጉልስ የተባሉ ንጥረ ነገሮች በጨጓራ ውስጥ ያለውን ማቃጠልና ህመም ይቀንስልናል። የጨጓራ ጡንቻም ዘና እንዲል ያደርጋል። ከአምስት እስከ ስድስት የተከተፈ ዝንጅብል። መጠነኛ ማርና የሎሚ ጭማቂ በኩባያ ውስጥ እናዘጋጃለን። በላዩ ላይ በቂ የምንለውን የፈላ ሙቅ ውሃ እንጨምርበታለን። ውህዱ እስኪቀዘቅዝ ጠብቀን መጠጣት። ዱባ። ዱባ በውስጡ ቫይታሚን ኢ፣ ፋይበር፣ ፖታሲየም ለምግብ አፈጫጨት ጠቃሚ የሆኑ ንጥረ ነገሮች አሉት። አንድ ኩባያ ዱባ በምግባችን ውስጥ ማካተት የተስተካከለ የምግብ አፈጫጨት ሂደት ሆነ ለሆድ መነፋት ህመም በጣም ጠቃሚ ነው። ራሳችንን ከሆድ መነፋት ለመከላከል ሲጋራ ማጨስ ማቆም፣ ማስቲካና ጋዝ ያላቸውን መጠጦች ማቆም፣ እንደ ጎመን፣ ባቄላ የመሳሰሉ ምግቦችን ለማቆም መጣር፣ በውስጣቸው ፍሩክቶስ ያላቸው ካርቦሃይድሬት ምግቦችን ማስወገድ፣ በፍጥነት አለመብላት የመሳሰሉትን ጥንቃቄዎች ልንወስድ ይገባል። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ ሰብስክራይብ በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የኮሜንት ቦክስ ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።